እንላለን። አሁን መጽሐፍ ቅዱስ ያዘ ሰዎች ከሁሉ የበለጠውን የእግዚአብሔርን ቃል አብረን እንከፋፈላለን። በመዝሙር 18 ላይ 118 ማለት ነው 118 ላይ ያለውን ቃል እናወጣለን። አጭር ደቂቃ ልወስደው እግዚአብሔር ውስጥ ያለውን ነገር እናገራለን። ጻድ ያለው ተነብ ያለው እግዚአብሔር ሰው ከኔ ጋር ያለው እግዚአብሔር ሰው ደግሞ እሱ ነብይ መስኪ ያገለግለና ክብር ይሁን። ለፕሮ ሳታናማስ ኢላብሮ ቬና ካቲያ ላባዳዲሶ አንድ መቶ 18 ከቁጥር 8 ጀምሮ አነባለሁ። እንደዚህ ይላል፣ በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። ይሰማችኋል? አማን በኢየሱስ ወስዷል ይሁንልን። አሜን በሉ። በማን? በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል በሉ። እሺ፣ በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አባላካቱሳ ጩና አሜን በሉ። አጠገባቸው ያለው ሰው ነት አድርጉትና ፊቱ ልዩትና እንደዚህ በሉ፣ በሰው ከመታመን በለው፣ በእግዚአብሔር መታመን ይሻላል። በሰው ከመደገፍ በለው፣ በእግዚአብሔር መደገፍ ይሻላል። ምክንያቱም በለው ሰው ይወድቃል፣ እግዚአብሔር አይወድቅም። አሜን ነው ወይ? አያችሁ ይሄ ቃል ለምንድን ነው ዳዊት የተናገረው? እየሳስበው ሰው ሀሳብ ይቀይራል፣ መንገድ ላይ ጥሎ ይሄዳል። እዛ ደግሞ መጣው ብሎ ሀሳብ ይቀይራል። ኦ የሆነ ነገር አጋጥሞኝ እኮ እንትም ያለው ይላል። ሰው ስለሆነ እግዚአብሔር የሚባለው አምላክ የምናመልከው አምላክ መጣ ብሎ ጠፍቷል። አንድ ሰው ጮኸ አሜን በል። መጣ ብሎ የማይነፋ አምላክ እሱ ያንተ አምላክ ነው። ስለዚህ በሰው ከመታመን ይልቅ በሰው ከመደገፍ ይልቅ በእግዚአብሔር መደገፍ ይሻላል። ኦ ያ ካታራ ባሻታ አሜን ነው የአሜንታ ዳያ ከመሆን የገንዘብ ዳያ መሆን ይሻላል። እንዴት ነው ምን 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 በቃሜ በምንም ነገር ባይኖር ባይመቻች ዙሪያ ባዶ ነው እያለ ዝም ብለ አሜን ስንትን ነገር ይፈልቃ። ኢየሱስ ያለና በሰው ከመታመን በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። ቁጥር 10 አሕዛብ ሁሉ ከበቡ ይላል ዳዊት። ጭንቀት ብለም ስሙኝ አሜን ደስ ይስል አሕዛብ ሁሉ ከበቡ በእግዚአብሔር ስም አሸነፏቸው። አባላ ሱታ መልእክቴን ስሙ። በማንም ልትከበብ ትችላለህ፣ ከቅርብም ከሩቅም ልትከበብ ትችላለህ፣ በአሕዛብም በማንም ልትከበብ ትችላለህ። በዚህ ዘመን በእኛ ዘመን ብዙ ጊዜ የሚከቡን ከሩቅ ያሉ አይደሉም፣ አጠገባችን ያሉ ናቸው። ውሁ እንትን ይየ ብሎ በቁርምጫ ሲጠሩ የነበሩ ይገለበጣሉ። ግን ልንገራችሁ መልእክት አለኝ። በእግዚአብሔር ስም አሸንፋለሁ። አንድ ሰው ጮ አሜን ይበልስ። ጊዜ እኔ ማምነው የማያውቃችሁ ሰው አይከሳችሁ፣ ዋሻው የማያውቃችሁ ሰው እናንተ የማያውቃችሁ ሰው አክብሯችሁ ነው የሚያልፈው። ደህና ነህ ይላሉ። አሁን እኔ እዚህ ልክ እዚህ ቦታ ከገባው በኋላ እዛ ጋር ያሉ ሰዎችም አንዳንድ ሰዎችም አያቸዋል፣ ሰላም ነው ይላሉ። እኔ እና አለም ሰላም ስላቸው ሰላም ነው ይላል። አያውቁኝማ፣ ስለማያውቁ የእግዚአብሔር ሰው ነው ብሎ ስለማያከብሩ ዝቅ ብሎ ነው ሰላም ነው። አያቸው የማያውቃችሁ ሰው ሁሉ ጊዜ አይንቃችሁ። ምንቃችሁ አቃታለሁ፣ አውቀዋለሁ፣ አብረን ነበር፣ እንደዚህ ነበር የሚሉት አጠገባችሁ ካለው ነው። ግን ልንገራችሁ አሸናፊ አንተ ነህ። ጡናሜ በል። አንድ መልእክት አለ። አቅላይ መንፈስ ከህይወታችሁ ዙሪያ ላይ የተመታ ይሁን። እርቦ ነው የሚያቀላችሁ፣ ዙሪያችሁ ላይ ሆኖ የሚያቀላችሁ። አቃታለሁ አውቀዋለሁ የሚል መንፈስ ዛሬ ወግቼዋለሁ። አንድ ሰው ጮ አሜን ይበል። በይስ ው አዛብ ሁሉ ከበቡ፣ በእግዚአብሔር ስም አሸነፏቸው። አሁን ስሙኝ መልእክቴ፣ መክበብ መፍታቸው ነው። አይኑ ውስጥ ሆና አይኑ ውስጥ በደንብ የሆነ ጭቃ ትፍራ፣ ችግር ጭቃ ትፍራ። እኛ ድሮ ገና አገልግሎት ስንጀምር ገና መድረክ በቆመን ራሱ የሰው ፊት አላይ አሁን ችግር የለም። በደንብ ሁላቸው ወይ አልፈራ ኢየሱስ ጌታ። ምክንያቱም መንፈሱ ብርቱ አድርጎኛል። አሜን አትልም? ስለዚህ አጠግባቸው ያለው ሰው በልብ ይሁትን እንደዚህ በለው። ስማኝ በለው፣ ስለአንተ
ሊያወሩ ይችላል መፍታቸው ነው ሊከብሩም ይችላል መፍታቸው ነው ነገር ግን ማሸነፍ አትፈቅድላቸው አሜን ወይ ማሸነፍ አልተፈቀደላቸው ሊከብሩ ይችላሉ ሊያወሩ ይችላሉ ሊያሳድዱ ይችላሉ ነገር ግን ድሉ ላንተ ነው አጠገብህ ያለው ሰው ድሉ የኔ ነው ማለት የመልእክቴ ርዕስ እንደዚህ የምን ነው ወደምስሙ የመልእክቴ ርዕስ እንደዚህ ብለ አጭር ሰዓት ጊዜ ነው ማውራው የመልእክቴ ርዕስ እንደዚህ የምን ነው በእግዚአብሔር ስም ታሸንፋለህ አሜን በማን ስም በእግዚአብሔር አጋንንት ጮሆ ሲወጣ ታቀረጨው አጋንንት በባለስልጣን ስም ጮሆ ያቀር ያቀረው አጋንንት ትልቅ ሰው ተደብሰው ሰው ብሎ ፈርቶ ጮሆ ያቀር ወሶ ሰይጣና ነው ብሎ ጮሆ ያቀር አጋንንት የሚጮሆ የልጅነት መብት ለተቀበሉ ሰዎች ፊት ላይ መቆም አይችልም ምክንያቱም አንተ የተቀበልከው የልጅነት መብት ነው አንድ ሰው ጮሆ አሜን ስል የሱ መልእክት ነው በየትኛውም ሰዓት አንተም በደምስሙ በእግዚአብሔር ስም ስትመጣ በእግዚአብሔር ስም ስትንቀሳቀስ ሁሉ ጊዜ ማሸነፍ ያንተ ነው። አሜን። ሰዎች በዘመን አሁን ለምሳሌ አንድ ትልቅ ቢሆን ላይ ደመቀጠር ሲትሄድ ሚያስፈልግ አሁን ረባዳን ረባ ማምለ ሊሳብ ተዋራ እዛ እንት ላይ ቢሮ ላይ አራፊ አታረገ ምናምን አይ አይሰም ይዛ ቢሮ ላይ ለመግባት አንደኛ ዶክመንት ያስፈልጋል መወዳደር አለበት ኤክስፒሪንስ ይጠየቃል ነገር ግን ትልቅ የሆኑ እንትኖች ላይ መግባት ትልቅ ቦታዎች እዛ ቦታዎች ላይ የምትገባው በዶክመንት ነው ነገር ግን በዶክመንት መግባት የማይችልባቸው ደግሞ ቦታዎች አሉ እነሱ በእግዚአብሔር ስም ትገባለህ ታሸንፋለህ አሜን አንድ ሰው ጮህ አሸንፋለሁ ትገምን አሸንፋለሁ ማለት አሸንፋለሁ ምን ነው ያልኩት አሸንፋለሁ መልእክቴስ ምንድነው ማሸነፍ በእግዚአብሔር ስም አሜን አወቴ ያራማ ኢየሱስ ያነ ነው እሺ እንደዚህ ይላል በእግዚአብሔር ስም አሸንፏቸው ካለ በኋላ መክበብንስ ከበቡ በእግዚአብሔር ስም አሸንፏቸው ቁጥር 11 ቁጥር 12 ላይ እንደዚህ ይላል ቁጥር 12 ላይ ያለው ጻፈው ልብስሙ ንብ ማርን እንደከበበ ከበቡኝ እሳትን በእሾህ ውስጥ እንድነት ነደዱ በእግዚአብሔር ስም ድጋሜ አሸነፏቸው ኤፓራ ታቲያራ ማታራ ዱሳ ለአንድ ሰው መልእክት ነው ማውረው ትንቢታዊ አዋጅ ነው ማሸነፍ ለአንተ ተፈቅዶልሃል እስ አንድ ሰው አሸናፊ ነው ይበለው እኔ አሸናፊ ነው ይበለው አሜን ነው ወይ መቼም ተሸናፊ አትሆንም ትምህርት ቤት ላይ በአመቱ መጨረሻ ላይ ሰኔ 30 ላይ ሽልማት የሚቀበሉ ተምሮ የተምሮ ከኦል ያመጡት ወይም ደግሞ ተምሮ ከነጥባቸው ከፍ ያላቸው ሰዎች ናቸው አያቸው በመንፈሳዊ ዓለም ወይም ደግሞ በዚህ በስፒሪቹዋል ሽልማት ደግሞ በእግዚአብሔር ፊት የተመላለሱ ሰዎች በጽድቅ የተመላለሱ ሰዎች በእውነት የሚመላለሱ ሰዎች እነሱ ሰዎች አሸናፊዎች ናቸው አሜን አሸናፊ አሜን ዛሬ አንተ አሸናፊ ነህ አሜን ድገምና አሜን በል አሜን አንተ ምንድን ነህ በእግዚአብሔር ስም አሸነፋቸው እቺን ቃል በደንብ ስሙ በጣም ደስ የሚል ቃል ስለሆነ ቁጥር 13 ላይ ገፉኛል አባላ ካቲያል እህ ገፉኛል ያው መክበብ ከው መጀመሪያ ቀሉኛል እንደገና ተጣሉ በተለያየ አይነት ጉዳይ መጥዋል ደግሞ ከበቡኛል እየተጠጉ ከበቡኛል ያ ብቻ አይደለም ገፉኛል ስሙኝ ለማውደቅም ተንገዳገደ እግዚአብሔር ግን አከዘ አሜን ዛሬ አንድ ሰው እግዚአብሔር ሊያግዝ መጥቶ አሜን ነው እግዚአብሔር ዛሬ ያግዛ አሜን አንድ ሰው ጮ ጌታ ያግዘኛል ነው ማንን እናገራለሁ በኢየሱስ ስም ጌታ ያግዝሻል አሜን ጌታ ያግዛ አሜን አሜን ነው ወይ አሜን በየትኛው ይሄ ለምሳሌ አሁን በምንድነው በትምህርት ወይም ደግሞ በዚህ በቲዮሎጂ ምናምን ብትይ የወል የተገፋ ሰው ይወርቃል ነው ማለት ስለዚህ የተገፋ ሰው ይወርቃል ነው ዳዊት ግን እንዳለ በእግዚአብሔር ስም ግን አሸነፋቸው አሜን ደስሙ በአንደኛ ሳሙኤል ምዕራፍ 17 ላይ በደምሱ በአንደኛ ሳሙኤል ምዕራፍ 17 ላይ ከቁጥር 47 ላይ እንደዚህ ይላል ዳዊት ከምድረ በዳ ወንድሞቹ ደህንነቱን ለመጠ
ፍልስጤም ከመጣ በኋላ ወደ ጎልያድ ከመጣ በኋላ እንደዚህ ነው። ልክ ጎልያድ ጋር ሲደርስ ጎልያድ እንደዚህ አለ፣ አንተ በትርና አንተ ልጅ ወንጀል ይዘህ ብትመጣብኝ እኔ አንተ ምን ውሻ ነኝ? ማን ስለሆንክ ነው ምናምን ስል ዛሬ እንደዚህ አደርጋለሁ፣ ዛሬ እንደዚህ አደርጋለሁ። እሱ እንደዚህ አለ ዳዊት፣ እንደዚህ አለ ዳዊት መከታው ስለሚያውቅ እንደዚህ አለ። ስማኝ አለ፣ አንተ እስካሁን ድረስ ባስፈራራኸው፣ እስካሁን ድረስ ባስደነገጥከው በእስራኤል አምላክ ስም እመጣብሃለሁ። አንድ ሰው ጮኸ አሜን። ስለ እሱ መልእክት ነው። ዛሬ ምሽት መልእክት አለኝ። በእግዚአብሔር ስም ትመጣለህ፣ ታሸንፋለህ። አባጃ ጋራ ካቲያላ ክባ ኔና ሄላ ብራሲያ ታኮባ። አንድ ሰው በእግዚአብሔር ስም ያሸንፋል። ተጎን ያለው ሰው ይኸውና፣ በእግዚአብሔር ስም ነው የምታሸንፈው ብለው በራስህ ያልደክመ በራስህ ወጣበቁ ተገረቁ ከገደነ ያልቻልከው ጉዳይ በእግዚአብሔር ስምና ታሸንፋል። አሜን። ተጎን ያለው ሰው በእግዚአብሔር ስምና ታሸንፋል ብለው አራት አመት በራስህ ሄደ አልሳካም ካለ ከዛ አሁን ብዙ ጊዜ እንጸልያለን አይደለ? አንተ ሰው 40 ቀን ጾም ጾም 40 ቀን ጾም ጸሎት ከመግባታችን በፊት 40 ደቂቃ ማመን አለብን። ዋሸውን? ምክንያቱም እምነት ከሌለ የረሃብ አድማ ነው የሚሆነው። እጂ ይው ስታምን ግን በልብ ማመን ስትጀምር እግዚአብሔር ያንተን ጸሎት ይሰማሃል። አምስ አንድ ሰው ጮሆ አሜን ይበልስ። ይሁን በእግዚአብሔር ስም አለ። በጎልያድ ትልቅ ነው የተሰጠው ስሙ ትልቅ ነው ትልቅ ነው። አንተ የሰሞኑን ምንድነው የሰማሁት? ስለ ዳዊት እየተዘበቀ እንደዚህ ተባለ። ገብርኤል መጥቶ እንትኑን ከፍ አድርጎ አላለ፣ አልተጻፈም። ገብርኤል መጣና እንትኑን ይሄን ብረቱን ካነሳ በኋላ በገብርኤል አታሸንፍ። ገብርኤል ለአንተ የተመደበ መልአክ ያን ልገር አንደኛ ማን ነው? ሉቃስ ወንጌል ምዕራፍ 1 ላይ ተልኮ መጣ መልአክ። ዘካርያስ ወይ አልመጣ? አቤት አለ ዘካርያስ። ጸሎቱ ረስቶታል መጣ። በቃ ነው ዘካርያስ ወይ አቤት። ጸሎቱ ተሰምቷል። የተኛው ጸሎቱ ያን የጸለየው ጸሎቱ ተሰማ። አው ጸሎቱ ተሰምቷል። እስን ዮሐንስ የሚባል ልጅ ሰጣል ሲል አግሮ መረመ። ምን ማለት ነው ይሄ? እኮ ነገሩ እንደዚህ ነው። በቃ አንተ ስለ አግሮ መረምክ ትእዛዙን ይዤ ነው የመጣሁት። ምስቲ ጸንሳለች ወንድ ልጅ ትወልዳለች፣ ስሙ ዮሐንስ ነው፣ መንገድ ጠራጊ ይሆናል ብሎ ትንቢት ተናግሮ መልአኩ ተናግሮ ሄደ። ሰውየውንም እንትን አድርጎ ልጁ ሲወለድ ትናገራለህ ብሎ ሄደ። አየህ፣ መልአኩ የሚመጣው የአንተን ጉዳይ ወይም ደግሞ ተልእኮ ከላይ ትእዛዝ ይዞ ይመጣል። አንድ ሰው ጮኸ አሜን ይበል። ዛሬ የአንድ ሰው መልስ በመልአክ ይምጣ ይምጣ ወይ? እስኪ ይምጣ መልሶ። እሺ ካላመናችሁ፣ ጴጥሮስ እስር ቤት ታስሮ እያለ ስለ ጴጥሮስ ቤተክርስቲያን አጥብቃ እየጸለየች ነበረ ካለ በኋላ ልክ የእነሱ ጸሎት ሰማይ ሄዶ አንኳኳ። ሰማይ ሳንኳኳ ሰማይ ደግሞ መልአኩን ላከ። መልአኩ መጣና ቤት ውስጥ ብርሃን በራ ይላል። ልክ ብርሃን ከበራ በኋላ አንተ ምንድን ነው የምትሰራው? አንተ ቦታ አይደለም። ምንድን ነው የምትሰራው አለ። ተኝቶ የነበረው ሰውየው ቀሰቀሰው እና ኮልን መታና ጫማዬን አጥልቅ ልብስ ልበስ ቶሎ በል ተከተለኝ አለው። እንዴ ምንድን ነው በል? ህልም ይመስለው ነበረ። ነገር ግን ህልም አይደለም። ነገሩ ሆነ። ወደ ከተማ ወጣ። ዛሬ ምሽት ጀምሮ መልእክት አለኝ። በጌታ በኢየሱስም በመልአክ የሚደረግ መልስ ወደ ቤት ይመጣል። ከዚህ ወደ ቤት ስትመለስ በመልአክ የሆነ መልስ ወደ ቤት ይመጣል። አሜን ላለት ሰው አባ ይሁንለት። አሜን ስሉ በሕይወታቸው ይፈጸም። ይሄ የመኪና ባውዛ ታውቂያለሽ? ልክ እንደ መኪና ባውዛ አይነት ትልቅ የሆነ ጋሻል በጣም የሚያበራ ሁለት ባውዛ ያለው ፊልም ይችላል። ይሄን ፓውዛ ለምንድን ነው ብዬ መንፈስ ቅዱስ ሲጠይቅ ጌታ ደስ ልክ እያገለገል ደጋግሜ ይህንን ፓውዛ ከፊትሽ ላይ አለ። እግዚአብሔር እንደዚህ አለ፣ ማንም ምንም ከፊት ለፊትሽ ላይ ሊቆም እስከማችን ድረስ እግዚአብሔር አምላክ ያው እግዚአብሔር ምስክሬ፣ ከዚች ሰዓትና ከዛሬ ቀን ጀምሮ ከፊት ለፊትሽ ላይ ወጥቻለሁ። ሆና ማጋዲ ካራካ ታራካያ ሀብራሲያ ካቴሌቤና አሜን ለምሉ ሰዎች ከዛሬ ጀምሮ ከፊት ለፊት ላይ ያለ የትኛው መሰናክል ተነሳ። ጠላት ያስቀመጠው ሁኔታ ያስቀመጠው በኢየሱስ ስም ተነሳ። አንድ ሰው ጮኸ ተነሳ ይበልስ። እግዚአብሔር ልክ ይህንን ቃል እየተናገርኩ ያለ ከፊት ለፊት ሻል ትልቅ ሆነ። በጣም ረሽም
አገር አቋርጦ ብርሃን አይቻላቅም አይደል? የሚያቋርጥ ጭን በጣም አልብራ ካሲያ ዴቭ ሜልትራሲያ ካቱራባ ዲላብራ ሳፋናናስ አንድ ሰው ለጌታ ክብር ይስጥ። የሚሄድ ምንም አይነት ለምሳሌ ነገር ይሄ ቤት ነው ግርግዳ ነው አይደለ? ይሄንን ግርግዳ አልፎ የትኛውን አይነት ነገር አልፎ ሩቅ ድረስ የሚያበራ ትልቅ ሁለት ብርሃን አየሁ በፍለብ ይችላል። አሜን። እግዚአብሔር መንፈስ እንደዚህ አለ። ይሄ ብርሃን እግዚአብሔር አምላክ ማንኛውንም አይነት ስጋ ለባሽ ይሁን ልዩ ፍጥረት ቢሆን ያስቆምሽ እስከማይችል ድረስ እግዚአብሔር አምላክ ከፊትሽ ላይ ወጥቻለሁ ነው። አሜን። ያን ብቻ አይደለም ለናገር ለጠምብ ለማን ለጠምብ ለማን ለጸድ እጭ ይቻላል እግዚአብሔር ይናገራል አደለለ ሰዎች አንዳንድ ጊዜ ዛሬ ሰማይ ተዘግቷል ሰማይ ተዘግቷል ሰማይ ከሁለት ሺህ በፊት ኢየሱስ ክርስቶስ ከፍቶ ነው የመጣው ስለዚህ ሰማይ ከፍቶ ሰውየው ለራሱ ተዘግቶ ነው እንጂ ሰማይ አልተዘጋም አደገብለ ሰማይ ዝግ አይደለም ክፍት ነው በለው አሜን ነው ለዚህ ኮኖ ፈልጉ ታገኙላችሁ አንኳኩ ምን ይሆናል ይከፈታል ታምኛለሽ ታምናለህ ወይ ከዛሬ ጀምሮ አንድ ላይ አንድ ኮነ እጅ ላይ ያለ ሁለት ይሁን ከዛሬ ጀምሮ ትንሽ ኮነ ትልቅ ይሆናል አንድ ሰው ነገሩ ተገለበጠ ይበል ድገምና አዋጅ ተገለበጠ ይበልስ አምናለሁ ወይ አምናለሁ ወይ አምናለሁ ወይ አባቴ ሆይ አምናለሁ ወደ ቤታቸው ይግባ ሰው ዘሎ ወሰን ይበለ በኢየሱስ ስም ተከፈተለ ይቁጭ ወደ ተባረክ እግዚአብሔር እንደዚህ አለ በሚገርም ሁኔታ በመለኮት ኃይል እግዚአብሔር ምስክር ነው ይወድ ይሄ ትንሽ ይሁን ትልቅ ይሁን የትኛውም እጅ ሊይዝ እስከማይችል ድረስ እግዚአብሔር ረጅም የሆነ መንገድ ከፍለብሽ ለከፍቷል አሜን መጽሐፍ እንደዚህ ይላል እሱ የከፈተው ማንንም ማንንም ቆይ አባቴ ለምሳሌ ማንንም የሚለው አማርኛ ሰማይን አካባቢ ሲሄድ ይቀየራል እንደው አንድ ታገል ሰማይን አካባቢ ይቀየራል አይ አይ ይቀየራል ደቡብ አካባቢ ሲሄድ ማንንም የሚለው በጣም ሲተነተነው ምን ሌላ ይቀየራል አይ ማንንም ካለ ማንንም ማለት ነው አሜን በላ አሜን ማንንም ማለት በእንግሊዘኛው ነው ያለ ያለ አላቅም ያው ለምን ልፈንዳ ለምን ልጨነቅ አላቅም በእግዚአብሔር ግን በአማርኛው ልንገራችሁ ማንንም ማለት የእግዚአብሔር ቃል በየትኛው ቦታ ሲተሩ ማንንም ማለት ነው አሜን ስለዚህ እግዚአብሔር እንደዚህ ማንንም አሜን ሊዘጋው የማይችለው በር አሜን ከፊቴው ረሽም የምትጓዝበትን እግዚአብሔር ብርሃን ከፊትሽ አበራዋለሁ አሜን ከዛሬ ጀምሮ በዚህ ብርሃን ትጓዣለሽ አሜን አባራካት ያለ ሄላ ብራሲያታ አባቴው እጣን ለሷ እየተናገር በኢየሱስ ስም ለነሱም ይሁን አሜን በኢየሱስ ስም ለነሱም ይሁን አሜን እስ አንድ ሰው ወሰንኩ በለ ወሰንኩ ማንንም ሊዘጋው የማይችል በር ከፊት ለተከፈተ አሜን አባኒ ካቱሳ ከፊትሽ ለተከፈተ አሜን yes አሜን እግዚአብሔር እንደዚህ አለ ማንንም የማይዘጋው በር ከፊትሽ ለከፍቻለሁ አሜን ያው በደስታ አሜን ያው ደግሞ በሚገርም ክብር ይጃለሻት አሜን የትኛውም የሚዘረጉ እጆችን የትኛውም ከቅርብም ከሩቅም የሚዘረጉ እጆችን እድሜ እግዚአብሔር አምላክ ላንቺ 30 ምንም ነገር አላደርግም አሜን ደግሞም እግዚአብሔር አምላክ እንደዚህ አይደል ከዚህ በኋላ ጻሎትሽን ሰምቻለሁ አሜን አሜን ኢየሱስ ኢየሱስ ነው ይወዱ አሜን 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 ነው አሜን አሜን በሉ አሜን ነው አራት ሰዎች ለሷ ድንብት እየተናገሩ ለአራት ሰዎች እግዚአብሔር አምላክ ድርብ የሆነ በር ተከፈተ አሜን እንዴ እንትልበት አይደለም አንድ ላይ በቃ ጌታ ያቃል በቃ እስኪ ተደሳካ ይሳካል ያልክ ምትገባበት አይደለም ያው አንድ ገብተ ከፈለክ አማራጭ ያለበትን በር እግዚአብሔር ከፍቷል አንድ ሰው ጮሜ ስለ እሱ ነው በኢየሱስ ስም ተከፈተ እግዚአብሔር ከፊትሽ ላይ ወጣ አሜን ያ ብርሃን
ጮም አገር አቋራጭ ብራን ከፍችን አይቻለሁ። አሜን። አባቴ ይሄን አድርጋለሁ በኢየሱስም ተፈጸመ። አሜን። አሜን ነው። አሜን። ይሁን ወይ? አሜን። አደውት ቢስለገት ይቻላል አይደል? መጣን መተንበይ መተንበይ ያለው ነው ኢየሱስ ጌታ። አሜን። አሜን። እኛ ከመጣን በኋላ ብዙ የተቆነጠነ ያለ መንፈስ አይቻለው ጌታ እንደዚህ አለ ሞቷል። አሜን። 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 የተቆነጠነ ግን ግሮ የተቆነጠነ ያለ መንፈስ ያለው ሞቷል። አሜን። ሲድከም ነው ሞቷል። ሞቷል። ድከም ነው ሞቷል። ሞቷል። አለ እዚህ ከተማ ላይ ሻሸማኔ ከተማ ላይ ይሄ የመጀመሪያ የኮንፈረንሱ መክፈቻ አይደለ? ተነስ አለ ተነስ አንቺ ተነሽ ተነሽ እተነበያ እናንተ ካላችሁ ምስክር ነው ካላችሁ ምስክር ነው። ሲድክ ወጥ እግዚአብሔር ዳቄ ይሰራ። አሜን። እግዚአብሔር አሜን። አሜን። አንተ እዚህ ከተማ ላይ አራባዲ ጋባኒያስ አሜን ሚትራዲያ ኮሶማራዲያ ለብሮ ሳቫኒያ እጅግ በጣም ሰፊ ሆነ ሰፊ ሆነ በጣም ብዙ ሰዎች ሚስተናገዱበት ከሆነ ቤት አይቻለሁ። አሜን። እግዚአብሔር እንደዚህ አለ ሰጣለዋል። አሜን። ይሁን ሰጣለሁ ማለት እግዚአብሔር ይሰጣል ማለት። አሜን። አያችሁ ማን ይሰጣል? እግዚአብሔር አደርጋለሁ ብዬ ነው። አሜን። ኢየሱስ ያድናል። አሜን። ያው እግዚአብሔር እንደዚህ አለ እግዚአብሔር ምስክር ነው። የልብህን ቅንነት አይቻለሁ። አሜን። አቤል አባል እና ወደዚህ ነው አሜን ለምን ወሳጃል ነው ያጭ እኔ ዛሬ አማራጭ ለምትረብ ያለው ጸልያ። አሜን። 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 ምን ይላል ተናግርካል? ምክንያቱም ለመተንበይ ነው ተጠራው። እግዚአብሔር እንደዚያ በሚገርም ሁኔታ ትልቅ የሆነ ብዙ ሰዎች የሚስተናገሩበትን የሚገርም ማለት ነው የሚያምር የተዋበ ከሩቅም ጭምር ሰዎች መጥተው ማረፍ እንኳን የሚችሉበትን እግዚአብሔር አምላክ እንደዚያ እሰጣለሁ። አሜን። አሜን እንትሉ አሜን። እጃችሁ ዘርጉና ይሁን ልበሉት። ይሁን ልበሉት። ሆኖ ለሃር በሉት። ሆኖ ለሃር። እጅግ በጣም ሲቢስ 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 ያ በጣም ብዙ ሲሆን ልብህ ትውት ነው ልብህ ቅን ነው። እግዚአብሔር እንደዚህ ይለኝ አሳልፌ ይሰጣል። አሜን። ገና አሳልፌ ይሰጣል። አሜን። ትልቅ የሆነ በአንተ ስም ይሄ ምስክር ሆኖ በደንብ ጽፋችሁ ያዙ። ቀኑንም የዚህ ኮንፈረንስ መክፈቻ ብላችሁ ጽፋችሁ ያዙ። እግዚአብሔር ምስክር ትልቅ የሆነ ምግብ ቤት በጣም ትልቅ ነው። ብዙ ቤት ብዙ ሰው በአንድ ጊዜ የሚስተናገድበት ሻሸማኔ ከተማ ነው ምስል። አሜን። አሜን። እግዚአብሔር እንደዚህ አለ ከፊት ላይ አልፌ ነገሮችን ሁሉ መልካም አደረጋለሁ። አሜን። አስተካክልልሃል። በሚገርም ሁኔታ እግዚአብሔር አምላክ ጣልቃ ገብቶ ነገሮችን በሙሉ መልካም ሲያደርግልያቸው ያው እግዚአብሔር ይሄንን ተናገሮኛል። በኢየሱስም አካል ለበሰ። አባቴ እግዚአብሔር አጸናው። አሜን። በኢየሱስም አጸናው። አሜን። በኢየሱስም አጸናው። አሜን። እግዚአብሔር እንደዚህ አለ በፊቴ ላይ ያስቀመጠውን ጥያቄን በሙሉ መልስ አደርጋለሁ። አሜን። ጩኸቴን ሰምቻለሁ። አሜን። ልመናዬን አይቻለሁ። አሜን። እግዚአብሔር አምላክ በልቤ ቅንነት ነገሮችን በሙሉ ከፋፍቶ አሳልፎ ይሰጣል። በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ ያው ለይወለ ብዙ ከአስር በላይ የሆነ ምልክት ምልክት ከአስር በላይ ማለት በላይ 19 ሊሆን ይችላል 20 ሊሆን ይችላል 10 በላይ ብዙ ሰራተኞች ከአንተ ስር ሆነው በእናንተ ስር ሆነው እግዚአብሔር አምላክ ይሄንን በር ሲከፍትላችሁ አይቻለሁ። አምላክ ይሄንን ተናገረ። በኢየሱስ ስም ተፈጸመ። አሜን። ይሁን ልበሉ። አጨብጭቡ ለጌታ። ተባረክ። ይችላል ጌታ። በነገራችን ስማ ቆይ አለ ልብ ላይ ያለው ደግሞ ትልቅ የሆነ ይሄ አሁን የምነግሪ ነገር አንተ ልብ ላይ ያለ ነገር እግዚአብሔር ማለት ካስማን ቢያሰፋ አቅም ቢሰጠኝ እንጂ አደርጋለሁ። በተለይ ከምግብ ቤት ጋር በተገናኘ ብዙ ልብ ላይ ትልቅ እንትን አስቀምጣል። እግዚአብሔር እንደዚህ አለ አቅምህን አበዛለሁ። አሜን። አሜን። ይባርካል። አሜን። በኢየሱስ ስም ተናገር ተፈጸመ። አሜን። አሜን። ተፈጸመ ብሎ ቁጭ ብለ አጨብጭቡ ለጌታ።
ብዬ